ይህ የአዲስ 1879 የታሪክ ማስታወሻ ነው። የአጼ ምኒልክ የጦር አለቆች እነ ራሶሌ፣ የአጼ ምኒልክ ባለቤት የእቴጌ ጣይቱ ወንድምና የላስታዋግ ስዩም ብሩም ከቀኝ ግዛቱ ገዢ ከጀነራል ባራቴሪ ጋር ግንኙነት ያደርጉ ነበር። ነገር ግን ራሶሌ ከንግግር በስተቀር በጥቅም አልተገዙም። የዋግ ስዩም ብሩን ሐሳብ አጼ ምኒልክ ለደረሱበት አስረዋቸዋል። የጎጃሙ ንጉሥ ተክለ ሃይማኖት በኢጣሊያኑ ቀኝ ገዢ በኩል የቀረበላቸውን ሐሳብ ለመቀበልና ለመቀበል ያወላውሉ ነበር። ንጉሡ በአጼ ምኒልክ ላይ ጥላቻ እንዳላቸው ቢታወቅም ቁርጠኛ ከሆነ ውሳኔ ላይ ለመድረስ አልቻሉም። ቢሆኑም ገለልተኛ ሆነው ይቆያሉ ብለው ተስፋ አድርገዋል። የወሎው ራስ ሚካኤል የአጼ ምኒልክ ደጋፊ መስለው ካለመገመታቸውም በላይ በኢጣሊያኖች ጋር ሰፊ ግንኙነትና ንግግር በማድረግ ላይ ስለነበሩ በነሐሴ ወር 1887 ዓ.ም አውሳን እንዲወሩ ከአጼ ምኒልክ ትእዛዝ በደረሳቸው ጊዜ ሁኔታውን ለአውሳ ሕዝብ በምስጢር አስታውቀው ዘመቱ። የአውሳው ሱልጣን የራስ ሚካኤልን መልእክት ከሰማ በኋላ የመጣውን ጦር በቀላሉ የሚደመስሰው መሆኑን ገልጾ ሲልክባቸው ራስ ሚካኤልም የአባታቸውን ሃይማኖት አክብረው የጋራ ጠላታቸውን ለመውጋት አብረው እንዲሰለፉ አሳሰባቸው። ካፕቴን ፕሪስኮ የተባለው ብልህና ተንኮለኛ የሆነ የኢጣሊያ መኮንን የአውሳውን ሕዝብ መንፈስ በሃይማኖት አመካኝቶ ከወገናቸው ከኢትዮጵያ ሕዝብ ጋር ያለያያቸው መሆኑ በቆራጥነት ኢትዮጵያን አገራቸውን እንዲወጉ አታለላቸው። በዚህም መከፋፈል የአውሳው ሼክ ዛላ በአውሳ የመሐመድ ተከታይ ሕዝብ፣ የደንጎል ጎሳዎች፣ ሌሎችም ተባብረው ለኢጣሊያ ጦር ለመሰለፍ ቆረጡ። ጦርነቱ እንዳይደረግ በሰላም ለመጨረስ ታስቦ ስለነበረው ንግግር ብዙ የሚጠቀሱ ነጥቦች አሉ። የመጀመሪያውና ክብደት የነበረው ሁሉ የአጼ ምኒልክ የጦር አለቆች ከራስ አሉላ በስተቀር ከኢጣሊያ ጦር ጋር ግንኙነት አድርገዋል። እንደሚገመተው አብዛኛዎቹ ከኢጣሊያ ጋር በምስጢር ግንኙነት እንዲያደርጉና ኢጣሊያኖቹን አታለው እንዳይሰናዱ ለማድረግ ታስቦ አጼ ምኒልክ ራሳቸው በሰጡት ምስጢራዊ ትዕዛዝ ነው ይባላል። ሁለተኛው ነጥብ ደግሞ ብዙዎቹ ዝቅተኛ የኢትዮጵያ የጦር አለቆች ድሉ ወደሚከተለው ክፍል ለማዘንበል ቁርጠኛ ሐሳብ ሳይኖራቸው በአወላዋይነት የሚጠበቁ መኖራቸው ስለታወቀ ኢጣሊያኖች ሁልጊዜም በድል አድራጊነት የበላይነቱን ጠብቀው መቆየት እነዚህን ወላዋይ የሆኑትን የጦር መሪዎች ድጋፍ ለማግኘት ትልቅ እቅድ ነበራቸው። ድል የመሆን መልክ ከመጀመሪያው የታየባቸው እንደሆነ የእነዚህን መሪዎች እርዳታ ማጣት ብቻ ሳይሆን በጠላትነት እንዲሰለፉ የሚያደፋፍራቸው ስለሆነ ይህ ውድቀት እንዳይደርስ ብርቱ ጥንቃቄ አደረጉ። ሁኔታው ከላይ እንደተገለጸው በነበረበት ጊዜ በመስከረም ወር መጨረሻ ላይ አጼ ምኒልክ የመጀመሪያውን የማጥቃት ትዕዛዝ እንደሰጡ ጄኔራል አርሞንዲም አጼ ምኒልክ የራስ መኮንንን ምክር ሳይቀበሉ ቀርተው ለጦርነት መነሳታቸውን ገልጾ በሐረር ነዋሪ የነበሩትን የኢጣሊያ ዜጋዎችም ከአገር ማስወጣታቸውና ራስ መንገሻም የትግራይ ግዛታቸውን እንደገና ለመመለስ የተሰናዱና አስጊ መሆናቸውን ለጄኔራል ባራቴሪ አስታወቀ። ጄኔራል ባራቴሪም ከኢጣሊያ ጉብኝቱ መስከረም 16 ቀን 1888 ዓ.ም ተመልሶ ምጽዋ መድረሱ ስለነበረ በዚህ አጋጣሚ የጥንት ጠላት የሆኑትን ራስ መንገሻ ለመውጋት ወስኖ ውሎ ሳያድር ጉዞውን ወደ አዲግራት አድርጎ እንደደረሰ ጦርነቱን ጀመረ። ጦሩ እንዲከት ባዘዘ ባጭር ጊዜ ውስጥ መስከረም 26 ቀን 1888 ዓ.ም አዲግራት ላይ በድምሩ 9000 የሚሆን ወታደር፣ 116 መኮንኖች፣ 6062 ነጭ የኢጣሊያ ወታደሮች፣ 8065 የአገሬው ተወላጅ ወታደር፣ 1200 አጋስስ፣ 10 መድፍና ጥቂቶችም ጊዜያዊ ተቀጣሪ የአገሬው ተወላጆች ለማከማቸት ቻለ። ራስ መንገሻ ደብረ አይላ ከምትባል ቦታ ከአዲግራት 130 ኪሎ ሜትር ርቀው ቁጥሩ 4000 ወይም 5000 የሚሆን ሰራዊት ይዘው የሚገኙ ሲሆን ለእርዳታ ራሶሌና ዋግ ስዩም ጓንጉል የላስታው ዋግ ሹምብሩ ልጅ ሰራዊታቸውን ይዘው እንደሚደርሱ ይጠባበቁ ነበር። ራስ መንገሻ ከጠላታቸው ከኢጣሊያ ጦር ግንባር ወደ ኋላ ላለማክፈክፈክ ቆርጠው ከመነሳታቸውም በላይ ምናልባት
ምናልባት ድሉ የኢጣሊያ ቢሆንም ከመሸሽ ይልቅ እንደ አጼ ቴዎድሮስ ሕይወታቸውን ለማሳለፍ በመሐል ላረጋግጠው ነበር ይባላል። የትግራይ ሕዝብ ግን ተደጋግሞ በተደረገው ጦርነት ሰልችቶ በጦር ታክቲክ የሰለጠነውን የኢጣሊያን ሰራዊት ድል መምታት እንደማይችል መረዳት ብዙ ተስፋ መቁረጥ ታይቶባቸዋል። ባራቴሪ በአሁኑ ጊዜ ከመንገሻ ጦር ሰራዊት የበለጠ ቁጥር ያለው የተሰናዳ ወታደር በመያዙ የጠላት ጦር ሳይደራጅ አስቀድሞ ለማጥቃት ወስኖ ተነሳ። የወታደሩ ዝርዝር እንደሚከተለው ነው። ሐውዜን ላይ በሻለቃ አምጌሊዮ የሚመራ አንድ የአገሬው ተወላጅ ሻለቃ ጦር አንድ ክፍል መድፈኛና የሰራይና የትግራይ ተወላጅ የሆኑ ጊዜያዊ ቅጥርት ወታደሮች፣ ማይ መገልታ በቶዞሌ የሚመራው የታወቀው ዝነኛው አራተኛ የአገሬው ተወላጆች ሻለቃ ጦር አንድ ክፍል መድፈኛና የአካባቢው ተወላጆች ጊዜያዊ ቅጥር ወታደሮች በአዲግራት ባራቴሪ ራሱ ከአንድ የነጮች ባታሊዮን ጋር ሶስት የአገሬው ተወላጅ ሻለቃ አንድ ባትሪ አንድ ክፍል መድፈኛና አንድ ጓድ ማንዲቶች ነበሩበት። አገረ ገዢው ለነዚህ ክፍሎች በሰጠው ትዕዛዝ መሰረት ሁሉም በተለያየ አቅጣጫ አሜግሊዮ ከሐውዜን ተነስቶ ወደ አጉላ እንዲጓዝና ለዋናው ክፍለ ጦር ተቀዳሚ ተጠባባቂ እንዲሆን ቶዘሊ በኢጣሊያኖቹ በግራ በኩል ሆኖ ከማይገልታ ተነስቶ በአሰቢ በኩል ወደ ቡያ ተጉዞ ራስ መንገሻ ከደብረ አይላ እንዳያመልጡ ቀድሞ እንዲያቋርጥ፣ ከዚያም መካከለኛው ጦር ከአዲግራት ወደ ዶሎ እንዲጓዝ ታቀደ። ይህን ዘመቻ በሚያደርጉበት ጊዜ ለስምንት ቀን የሚበቃ ስንቅና ትጥቅ እንዲይዙ ተደርጓል። መስከረም 26 ቀን 1888 ዓመተ ምህረት ዋናው ክፍለ ጦር ማይገልታ ደረሰ። የቶዞሊም ጦር ወደ አሰብ ተጓዘ። በተሰጠው ትዕዛዝ መሰረት እያንዳንዱ አዛዥ መስከረም 29 ቀን 1888 ዓመተ ምህረት ከታዘዘበት ቦታ ተገኝቶ ለጦርነቱ መሰናዳት ግዴታው ነበር። መስከረም 26 እና 28 ሶስቱም ክፍለ ጦር በፍጥነት ወደፊት ተጓዙ። የነጮች ሻለቃና መሐንዲሱ ክፍልም እንደ ሌሎቹ እንደ አገሬ ወታደሮች በጥንካሬ ተራምደዋል። መስከረም 28 ቀን ከምሽቱ ላይ ዶሎ ደረሱ። መስከረም 29 ቀን ከሌሊቱ 9 ሰዓት ዋናው ክፍለ ጦር ዶሎን ለቆ እኩለ ቀን ሲሆን በቅዱ መሰረት እንቶሎ ደርሶ ደብረ አይላ የሚገኘውን የራስ መንገሻን ጦር ለማጥቃት ከሚያስችለው ቦታ ላይ ተሰለፈ። የደብረ አይላው ጦርነት ለመጀመር ዝግጅቱ ተጠናቋል። በግራ በኩል የነበረው የቶዞሊ ጦር ግን ምንም እንኳ ቶዞሊ ባለው ችሎታ የተመሰገነ ቢሆንም እንደታሰበው ጉዞው ሊቃናለት ባለመቻሉ ከታዘዘበት ቦታ ለጊዜው ሊደርስ ባለመቻሉ ቀርቷል። ጉዞውን ሰፋ አድርጎ ያልጀመረው በመሆኑ መስከረም 29 ቀን ከጧቱ ላይ የጠላት ቃፊር ጦር ስላጋጠመው ተኩስ ተከፍቶ በቀኝ ክንፍ የነበረው ሰራዊቱን ገተውበት በመቆየታቸው እቅዱ ተበላሸ። የጠላትም ጦር እየተከታተለ ወደ ኋላ በመሸሹ ራስ መንገሻም የመጣውን ከባቢ ጦር ቀድመው ሊያውቁ በመቻላቸው ተሰናዱ። ኢጣሊያኖች ማጥቃት በጀመሩ ጊዜ በራስ መንገሻ በኩል ቦታቸውን እንደያዙ የተገኙት ደጀን የነበሩት 1300 የሚሆኑ የትግራይ ጦር ብቻ ነበሩ። የኢጣሊያ ጦር ደብረ አይላ አጠገብ ደርሶ ሲመለከት አምባውን ለማጥቃት አስቸጋሪ መሆኑን ቢረዳም በጀኔራል ባራቴሪ ትዕዛዝ ሜጀር አሜግሊዮ የሰራይና የትግራይ ተወላጅን ወታደሮች ይዞ ከግማሽ የመድፍ ጓድ ጋር ወደ አምባው ተጠጋ። ሜጀር አሜግሊዮ የማጥቃቱን ተግባር ሲጀምር ቶዘሊ በአምባው ስር ሆኖ የአበሻውን ጦር እንዳያመልጥ እንዲጠባበቅ ተደረገ። የአበሻው ጦር ለመጀመሪያ ጊዜ አመቺ የሆነውን ተራራ ይዘው ጥሩ መከላከል አድርገው ነበር። ነገር ግን የኢጣሊያኖች መድፍ እያከታተለ መደብደቡ ሁኔታውን ሊቋቋሙት ባለመቻላቸው መሸሽ ግድ ሆነባቸው። ይህ የደብረ አይላ ጦርነት በኢጣሊያና በኢትዮጵያ መካከል የተደረገው ጦርነት የመጀመሪያ ነው ተብሎ ሊጠራ ሲችል፣ በሌላ በኩል ደግሞ ትግራዮች ከኢጣሊያ ጋር በመጨረሻ ጊዜ ያደረጉት ጦርነት ነው ሊባል
ይቻላል። ባራቴሪ ባጭር ጊዜ ውስጥ ባስገኘው ድል ኮርቶ ይሞሬ በሚኒሊክ ሰፈር ትልቅ ሽብር እንደሚፈጠር ገምቶ ነበር። ነገር ግን ምንም አይነት መደናገጥና ኢጣሊያኖችን የሚደግፉ ጥይት አልታየም። ኢጣሊያኖች እውነተኛውን ጦርነት ገና አልሞከሩትም። አንድ ደብረ አይላ የተማረከ ኢትዮጵያዊ እንዳለችው በእግዚአብሔር ፈቃድ የዛሬው ጦርነት ድሉ የናንተ ሆኗል። ወር ወይም ሁለት ወር ቆዩና ቁጥሩ እንዳንበጣ መንጋ የበዛውን የአጤ ምኒልክን ጦር ስትገጥሙ ልኩን ታውቃላችሁ ሲል ዛተባቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879